ደራጎን ላይ ነው የተነቀሰው? ደራጎን ነው እንዴ የተነቀሰው? ደራጎን የደራጎን ጥፍር ያለው ጥፍሩ ነው እንደ ደራጎን ጥፍራም እንዲሆን ነው። ይሄ ውሻ እኮ ነው። ከሚገርም ነገር ልገለው ሁሉ ነበር። ማብራ ላይ አውጣው ታውጣ ማብራ ላይ አውጣው ትላ ፖል ላይ ልሰቅለው። ለምን ስራዬ ነው እ ስራዬ ብሎም ወጥ ብር ሰጠኩ እንጂ ተናዱ እየት እዚጋ እቤት ሆኖ ታየ 96 ታየ ነው ባይኑ እና ለሁለት መቶ ብር ተቆጨ። ሁለት መቶ ብር ተሰጠ። ለምን ሰጠብኝ እያለ ነው እዚጋ ጋር ነው። ሁለት መቶ ብር ሰጠ። በጣም የስ ደስ አለ። እር ነው እንጂ ተቃጠለ ተቃጠለ። ለምን ታየው እዚጋ ምን ችግር አለ ብትሰጠው? እሺ ቆይ ቢሰጥ ልጁ ምን ችግር አለ? ከብሩ ጋር ለምን ቤተክርስቲያን ለምን ታርጋለች? ተጥፋ ጥፍት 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 ተበል። ለምን ዘሮቻችን ይብቀሉ? ያንተ ደግሞ ድፍት ዘሮቻችን ይብቀሉ ይብቀሉ። እነማን ናቸው አንተ ዘሮች? እኛ ነን እኛ ነን። ልጁ እዚህ ላይ ነው ያብሰው። እዚህ ትምህርት እንዳለ ትግግ ወርግ እኮ አውጣ ወጣ ወጣ አይ ነው ከቀባቀል ሲደረግልኝ ከባያረል ከደስ እህ ይወጡ ማለት ድራጎን ድራጎን ላይ ነው ተነቅነቀሰው። ድራጎን ነው እንዴ ተነቀሰው? ድራጎን የድራጎን ጥፍር ያለው ጥፍሩ ነው እንደ ድራጎን ጥፍራም እንዲሆን ነው እንደ ድራጎን ጥፍራም ሆን እንዲሆን ነው እንደ ድራጎን ጥፍራም ሆኖ እንዲገባ ነው። እንድትገቡ ነው። አትሄድም ገዳማን? የት ግዴት ጥፋ? ለምን በቃ ምን ያደርጋል? ለምን ታድናል? ታማል እ ዶንቆሮ ህዝብ እኮ አይሰማም አይሰማም። ለምን ደሞ ላይ ፋጣ ፍጥጥ አይኑ ከዛ ማታ ደሞ ይሰራል። ማታ ይሰራል። እ ውሻ እኮ ነው። ከሚገርም ነገር ልገለው ሁሉ ነበር። ማብራ ላይ አውጣው ታውጣ ማብራ ላይ አውጣው ትላ ፖል ላይ ልሰቅለው። ለምን ስራዬ ነው እ ስራዬ። እንዴት አወጣህ? ከዛ አይለኛ ነው ወጣ። አሸነፋችሁ አሸነፋችሁ። ማን አሸነፋችሁ? አንተ መጣ ደግሞ አባ ግርማ ነበር 30 የቢያስ 4 አመት እና ምን እረፍት ወስዳችሁ ነበር ትንሽ ምን ነው ይሰሩ የለ እንዴ? አንተ መጣ ደግሞ ታምጻለሁ። እንዴት አም እና ቆይ ትንሽ አይ ስርዓት ያዙ። አይኑ ላይ አይደላላችሁ? ቆይ ስርዓት ያዝ። ተደርጓል እንዳይታየው። አይ ስግድ አይኑ ቆይ ቆይ ነገ ቃል ንግባባ መጀመሪያ። እሺ ምን አይነት ቃል ትገባላችሁ? አትሹታ። ምን አይነት ቃል? መናፍቅ አግብቶ ነበር። መናፍቅ አገባ ወለደ። እሺ ከዛ ነው እኔ ውኛ አላት። እኔ ውኛ ኦርቶዶክስ ውኛ አላት። እምቢ አለች። አንገቴ ይቆርጣለች። ከዛስ? እሱም አንገቴ በቢላ ይቆርጣል አለ። መናፍቅ አልሆንም ማለት እኔ እሱ እኔ ማውቀ ወደ እኔ ቢመጣ እኮ ደስ ይለኛል። ወደ መናፍቆ ቢመጣ ደስ ይለ ነበር። ለምን እዛ ላይ ደሞ አባቱ የዋ ነው። ምንም አያውቅም እኮ። አይ መናፍቅ ቢሆንም ልታደርገው ነበር ቢመጣ እንዴ? ይጨባ እንጨፍራለን እንጨፍራለን። እንዴት አድርገህ ያው እነሱ የሚሉት ነው። እንዴት ትላለህ እንዴ? አሁን ትሸኛላችሁ አትሄዱ ነው? መሄድ እንፈልጋለን። ስለዚህ ቅር እያላችሁ ከምትሄዱ ስለዚህ ዛሬ መሄድ ስላልፈለጋችሁ ቀስ ብላችሁ ትሄዳላችሁ። በጌታ በኢየሱስ ክርስቶስ ምንም ስራ እንዳሰር በስላሴ አስሬያቸዋለሁ። ኖ ሲ ሉሲፈር ኖ ኖ። አቤት አቤት። እንዴት ምንም ናት? ቆይ አልሰወርኩትም። ልሰውረው ምን ነው አልሰወርኩትም። ልቡ እና ትሄዳላችሁ አትሄዱ? መናፍቁ እኮ እሺ፣ ቶሎ ወጣ። 50% ነው 50% አድርጋችሁት ነው የምታስለፈልፉት? ለምን ለምን ምስጢራችሁ? ስለዚህ ገና ናቸው አትሄዱ? እሁድ ሄዱ በቃ። እሺ በስላሴ ስም ታስራችኋል። እሺ ምንም ስራ እንዳሰሩ ሐዋርያው ቅዱስ ጳውሎስ ሲናገር ሰው የዘራውን አሁን ለምሳሌ አንድ ገበሬ ስንዴ ዘርቶ ምን መጠበቅ አለበት? ስንዴ ነው አይደል መጠበቅ ያለበት? በቆሎም የዘራ ምንድን ነው መጠበቅ ያለበት? በቆሎ ነው። እንክርዳድስ የዘራ ምንድን ነው መጠበቅ ያለበት? እንክርዳድ ነው መጠበቅ ያለበት። ስለዚህ
የተወደዳችሁ የልዑል አምላክ ልጆች ይቺ ዓለም ዘር የምንዘራባት ዓለም ነች ወይን ክርዳድ የምንዘራባት ወይም ደግሞ መልካሙን ስንዴ የምንዘራባት ዓለም ነች እግዚአብሔር አባታችን ሲመጣ በእኔና በእናንተ እንዳያፍርብን የማያሳፍሩ ሥራዎች በእግዚአብሔር ፊት የሚያቆሙ ሥራዎች በእግዚአብሔር ፊት የሚያስመሰግኑ ሥራዎችን በመስራት እንዲያገኘን የልዑል አምላካችን በጎ ፈቃድ ይሁንልን መድኃኒዓለም ክርስቶስ ምን ይላል ይመጣል ምን ይላል ይመጣል ሲመጣ ለፍርድ ይመጣል ፍርድ ሁለት አይነት ፍርዶች አሉ የመጀመሪያው ፍርድ ሐዋርያው ቅዱስ ጳውሎስ በሮሜ ለሚኖሩ ክርስቲያኖች ምዕራፍ 2 ቁጥር 1 ጀምሮ እንዳስቀመጠው ሁለት አይነት ፍርድ አለ ሰው በሰራው ሥራ ይኮነናል በሰራውም ሥራ ይጸድቃል ሰው እስኪ ባሉ እስኪ ይሄንን ቃል ሰው በሰራው ሥራ ይጸድቃል በሰራውም ሥራ ይኮነናል ምን ይላል በሥራው ይጸድቃል በሥራው ምን ይላል ይኮነናል ስለዚህ የማያስኮንን በጎ ሥራ እንድንሰራ አምላካችን እግዚአብሔር በቸርነቱ ይርዳን ለምሳሌ በዚህ ምድር ላይ ስንኖር መሞት አይቀርም አይደለ ሁለት አይነት ፍርድ ነው ያለው ሁለት አይነት ፍርድ ነው ያለው ስንሞት ኃጢያት የሰራን በደለኞች ክፋተኞች ከሆነን ሲኦል የምትባል ስፍራ እንቀመጣለን ጊዜያዊ የቅጣት ስፍራ ነው እየሰማችሁኝ ነው እግዚአብሔር ጸሎታችንን ይስማ የት እንቀመጣለን ክፉ ከሰራን ሲኦል እንቀመጣለን መልካም የሚሰሩት ሰዎች ደግሞ ክርስቶስ አምላካቸው መጥቶ ይህችን ዓለም እስከሚያሳልፍ ድረስ ቅዱሳን በገነት ይቀመጣሉ በየት ይቀመጣሉ በገነት መልካም እየሰሩ መልካም ዘር እየዘሩ የቆዩቱ እግዚአብሔርን በማመስገን እግዚአብሔርን በማገልገል እግዚአብሔርን በማክበር ከእግዚአብሔር መለኮታዊ ሐሳብ ጋራ በመተባበር የቆዩ ቅዱሳን አሁን ቢሞቱም የት ነው የሚቀመጡት ማለት ነው ገነት የት ነው የሚቀመጡት ገነት ክርስቶስ መድኃኒዓለም ደግሞ ይህችን ዓለም ለማሳለፍ በክበበ ትስፊት በመላእክቱ ዝማሬ በመላእክቱ እጀባ መድኃኒዓለም ክርስቶስ ይመጣል ሲመጣ አባታችን አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ አባቶቻችን ሲዘምሩ ሲያዜሙ እንደምንሰማው ትርዕድ ምድረ እምግርማሁ ከግርማው የተነሳ መድኃኒዓለም ክርስቶስ በመጣ ሰዓት ምን ይላል ምድር ትርዳለች ትንቀጠቀጣለች ትርዕድ ምድረ እምግርማሁ ምድር ከግርማው የተነሳ ትፈራለች ትደነግጣለች የዛን ጊዜ የተወደዳችሁ የልዑል እግዚአብሔር ልጆች በዚህ በከባዱ ሰዓት ሰዓሊ ለነ ማርያም ይላታል አባታችን አባ ጊዮርጊስ ዘጋስጫ ሰዓሊ ለነ ማርያም ያን ጊዜ በመከራው ሰዓት በምጡ ሰዓት ክርስቶስ በሚመጣበት ሰዓት እንዳናፍር መከራው በእኛ ላይ እንዳይሆን ኃጢያተኞች ከሚሰለፉበት ተርታ እንዳንሰለፍ ሰዓሊ ለነ ማርያም ማርያም ሆይ ለምኝልን ምን በይልን በሉ እስኪ ማርያም ሆይ በሉ ለምኝልን ከመከራ እንድን ዘንድ በሉ እስኪ ደግማችሁ ማርያም ሆይ ለምኝልን አያችሁ ትርዕድ ምድረ እምግርማው ሰዓሊ ለነ ማርያም አመይመጽ ወልድ በስብሐት ወልድ ኢየሱስ ክርስቶስ ልጅሽ በመስጋና በክበበ ትስብእት በመስጋና በቅዱሳን መላእክት ዝማሬ
መላእክት ከበውት በሚመጣበት በዛ በጭንቁ ቀን የጭንቁ ቀንን እንድናልፍ አንቺ እናታችን ሆይ አማልጂን። ምን በይን? አማልጂን ድንግል ማርያም የመከራውን አለፍ ዓለም እንድናልፍ እመቤታችን ወላዲተ አምላክ ወላዲተ ቃል አማላጅነቷ ይለየን። የዛኔ መድኃኒታችን ኢየሱስ ክርስቶስ ይመጣል። በሲኦል ያሉ ነፍሳት በገሃነም ይቅርታ ይደረግልኝ፣ በገነት ያሉ ቅዱሳን፣ በሲኦል ያሉ ኃጢአተኞች፣ በደለኞች፣ እነዚህ የወጉት ያሳደዱት፣ እነዚህ እያዩት ክርስቶስ ይመጣል። እነ ሚካኤል እነ ገብርኤል የዛኔ መለከት ይነፋሉ። በመለከት ድምፅ በመቃብር ያሉ ሁሉ በመጀመሪያው አዋጅ የተበተኑ የሥጋ ቅርፊቶች፣ አጥንቶች በመቃብር ያሉ ሁሉ ይሰበሰባሉ። በመጀመሪያው አዋጅ፣ በሁለተኛው አዋጅ ደግሞ የተሰበሰቡት ሥጋው የሥጋው ቅርፊት አጥንቱ ሁሉም እያንዳንዱ ይያያዛሉ፣ ይገናኛሉ። ፍጹም የማይናገሩ በድኖች ይሆናሉ። በሦስተኛው አዋጅ ሙታን እንደ አይን ጥቅሻ ይነሳሉ ይለናል። እንደ አይን ጥቅሻ ይነሳሉ። የዘሩትን ያንኑ ይዘው ይነሳሉ። ጽድቅ የዘሩት ጽድቃቸውን ይዘው ይነሳሉ። መርገም የዘሩት መርገም ይዘው ይነሳሉ። ጻድቃንን በቀኙ ያቆማቸዋል፣ ኃጢአተኞችን ደግሞ በግራ ያቆማቸዋል። ኃጢአተኞች አሁን በሰማይ ከሚበሩት ቁራዎች ሰባት እጅ ይጠቁራሉ፣ መልካቸው በዚህ ልክ የከፋ ይሆናል። ጻድቃን ግን አሁን ቀና ብለን ከምናያት ከዚህ ፀሐይ ሰባት እጅ ያበራሉ፣ ፊታቸው ይደምቃል። ከዛ ጻድቃኑን እግዚአብሔር አምላካችን እናንተ ብሩካን የዘራችሁት ዘር መልካም ነው፣ አክብራችሁኛል፣ በዘመኔ አገልግላችሁኛል፣ ስለዚህ ዓለም ከመፈጠሩ በፊት አባቴ ያዘጋጀላችሁን መንግሥቴንና ጽድቁን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ጻድቃን የዛኔ ጌታ ሆይ ይሄ ሁሉ እንደ ፀሐይ መብራታችን መድመቃችን፣ ይሄ ሁሉ ክብር እንዴት ይገባናል አምላክ ሆይ ይሉታል። በዛ ሰዓት መድኃኔዓለም ክርስቶስ ብራብ አብልታችሁኛልና፣ ብጠማ ጠጥታችሁኛልና፣ ብታረዝ አልብሳችሁኛልና፣ እንግዳ ሆኜ መጥቼ ተቀብላችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታሰር አስፈትታችሁኛል፣ መጥታችሁ ጠይቃችሁኛልና ይሄ ያንስባችኋል፣ የሚገባችሁ ነው ብሎ ጻድቃንን ያመሰግናቸዋል። ጻድቃን ልማዳቸው ትህትና ስለሆነ ጌታ ሆይ ይሉታል። ጌታ ሆይ አንተ ለመሆኑ መቼ መጥተህ ተርበህ አበላንህ? መቼስ መጥተህ ተጠምተህ አጠጣንህ? መች ተራቁተህ አለበስንህ የእኛ ጌታ ይሉታል። ከእኔ ለታናናሾቼ ያደረጋችሁት ለእኔ እንዳደረጋችሁ መዝግቤዋለሁ ይላቸዋል። የዛኔ ምንም መልስ የላቸውም፣ አምላካቸውን ያመሰግናሉ። ጻድቃን በበግ ይመሰላሉ፣ በቀኝ ያሉት ቅዱሳን በበግ ይመሰላሉ፣ ሀጣን በፍየል ይመሰላሉ። በፍየል ወደ ተመሰሉት ወደ ሀጣን ዞር ይልና እናንተ ርጉማን ከኔ ወግዱ፣
ዓለም ከመፈጠሩ በፊት ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላቸዋል። ምንድነው ምክንያትህ ጌታ ሆይ እኛን ወደ እሳት ምትሰደን ብለው ሲጠይቁት የኃጢአተኞች ልምዳቸው ጩኸት፣ ክህደት፣ አመጽ ስለሆነ ማታለል ስለሆነ አሁንም በጌታ ላይ አመጽን ይናገራሉ። ጥያቄ ያቀርባሉ። ጌታ እንዲህ ይላቸዋል፣ እናንተ በምድር ላይ ተርቤ ያላበላችሁኝም፣ ተጠምሜ ያላጠጣችሁኝም፣ ታስሬ ያልጠየቃችሁኝም፣ እንግዳ ሆኜ መጥቼ ያልተቀበላችሁኝም፣ ብቻ የሚወደድ ሥራ ምንም የላችሁም፣ ስለዚህ ከኔ ወግዱ ይላቸዋል። ጌታ ሆይ መቼ ለመሆኑ አንተ ተርበህ አይተንህ መቼ እናብላ፣ መቼስ እናጠጣህ፣ መቼስ ታርዘህ እናልበስህ፣ መቼስ ታስረህን ጠይቅህ ይሉታል። ከኔ ለተናናሾቼ ስላላደረጋችሁ ለእኔም አላደረጋችሁም፣ ስለዚህ ሂዱ ይላቸዋል። የዛኔ ኃጢአተኞች ይጮኻሉ። የበግ ልምዱ ዝም ማለት ነው። የፍየል ልምዷ ደግሞ ምን ማለት ነው? መጮህ ነው። ትርጓሜው እንዲህ ብሎ ያነሳል። በግ ጭቃውን አትጸየፍም። በግ ኀፍረቷን በላቷ ትሸፍናለች። ቅዱሳን አባቶቻችን የራሳቸውን ኃጢአት በንስሐ ይሸፍናሉ። የወገኖቻቸውን በደል ደግሞ በጸጋ ይሸፍናሉ፣ ይከድናሉ። የሰውን ኃጢአት አይተው ሌባውን አይተው አያዋርዱትም። ነፍሰ ገዳዩን አይተው አይከሱትም፣ አይወነጅሉትም። ስለ እሱ ይጸልዩለታል፣ ያስተምሩታል፣ ይመክሩታል፣ ያባብሉታል። በገመና ሸፋኞች ናቸው። የራሳቸውን ኃጢአት በንስሐ የሌላውን ኃጢአት በትዕግስት ይሸፍናሉ ቅዱሳን። ኃጢአተኞች ደግሞ በፍየል ይመሰላሉ። ኀፍረተ ሥጋቸውን ገልጠዋል። ኀፍረት የለባቸውም። እርቃናቸውን ይሄዳሉ። ምድሪቱ ላይ እርቃኑን የሚሄድ ትውልድ በዝቷል። የአምላክ ልጆች፣ ይሄ የኃጢአተኞች ምሳሌ ነው። ኃጢአተኞች ሲፈረድባቸው ጩኸት ይጮኻሉ፣ ከባድ ጩኸት። ፍጻሜ ማህለቅት እንደሌለው እንደ ክረምት ጎርፍ እንባ ከዓይናቸው ይፈሳል። የማይጠቅም እንባ ነው። አባታችን ቅዱስ ያዕቆብ ዘስሩግ ይነግረናል። እንደ ክረምት ነጎድጓድ ድምፃቸው፣ ጩኸታቸው ይበረታል። የማይጠቅም ጩኸት ነው። ፍጅት ይደረጋል። የማይጠቅም ፍጅት ነው። ዋይታ ለቅሶ ይሆናል። የማይጠቅም ለቅሶ ነው። የተወደዳችሁ የልዑል አምላክ ልጆች፣ እንደ ቅዱሳን አባቶቻችን መጮህ ካለብን አሁን እንጩህ። ምን አይነት ጩኸት? ማረን የሚል ጩኸት፣ ራራልን የሚል ጩኸት፣ ታረቀን የሚል ጩኸት፣ አድነን፣ ታደገን፣ ሞት በስምህ ይራቅ የሚል ጩኸት አሁን ልንጮህ ያስፈልጋል። የልዑል አምላክ ልጆች፣ ይሄ ሲሆን እግዚአብሔር በነገር ሁሉ ይባርከናል፣ ይቅር ይለናል። እሱ ፍቅር ነው። ሰው የዘራውን ያንኑ ያጭዳልና እባካችሁን ጽድቅን እንዝራ፣ በረከትን እንዝራ፣ ሰላምን እንዝራ። ሰላምን እንድናገኛት ህስሳ ለሰላም ወዴግና፣ ሰላምን ፈልግ ተከተላትም። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ። የእግዚአብሔር ዓይኖች ወደ ቅዱሳን ናቸውና። ወደ ማን ናቸውና? የእግዚአብሔር ዓይኖች በሉ እስኪ ወደ ቅዱሳን ናቸው። እስኪ እዚህ ያላችሁ ዝም በሉ፣ እዛ ያላችሁ እስኪ የእግዚአብሔር ዓይኖች በሉ። አይሰማም? ወደ ቅዱሳን ናቸው። ወደ ማን ናቸው? ወደ ቅዱሳን። ጽድቅን ወደሚዘሩት፣ እግዚአብሔርን ወደሚያከብሩት፣ እግዚአብሔርን ወደሚያመሰግኑት፣ ከቅድስት ቤተ ክርስቲያን ጋር ኅብረት ካላቸው፣ ከቅዱሳን ጋር ኅብረት ወዳላቸው ወደ ቅዱሳኑ ናቸው የእግዚአብሔር ዓይኖች። የልዑል አምላክ ልጆች፣ እኔና እናንተም የእግዚአብሔርን ቃሉን በመስማት
ጽድቅ እንድንሰራ የእግዚአብሔርን ፈቃድ እንድንፈጽም ከእግዚአብሔር መለኮታዊ ሐሳብ ጋራ እንድንስማማ ቸር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። እግዚአብሔር ይማረን። እግዚአብሔር ይራራልን። እግዚአብሔር ይታረቀን። እግዚአብሔር ከሁላችንም ጋራ ይሁን። እየሰማችሁ ነው? እስኪ የኤሌክትሪክ መስመር ዝርጋታ ሞያ ያላችሁ ሰዎች እዚህ ውስጥ አላችሁ? እሺ፣ ካሌላችሁ እኔ ነው ወደዚህ ወደ መስቀሉ እዩ። እሺ፣ እግዚአብሔር ከሁላችንም ጋራ ይሁን። ካላችሁ አግዙ፣ ከሌላችሁ ደግሞ ወደዚህ ሁኑ። እሺ፣ እግዚአብሔር ሰላሙን ያብዛልን። በስርዓት እየሰሩ ነው ያሉት። እግዚአብሔር ጸጋውን ኃይሉን ብርታቱን ያድልልን። ስለነሱ እግዚአብሔርን አመስግኑ። እስኪ እግዚአብሔር ከሁላችንም ጋራ ይሁን። ሌሎቻችሁ ግን ወደ ቅዱስ ቃሉ ይሁኑ። እግዚአብሔር ከሁላችንም ጋራ ይሁን። እግዚአብሔር ይማረን። እግዚአብሔር ይራራልን። እግዚአብሔር ይታረቀን። የእግዚአብሔር ሰላምና ምሕረት ሁላችንንም አይለየን። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት እንባ መጠጊያ ናት። እናት እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። ለዘላለም ንጽሕት በመሆኗ ከኔ ጋር ነው ሕያው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ አጽናኞኝ መስቀል ስር ትርፌ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ምሕረት ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። ከጥፋቱ ውሃ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃሽ ሆኖኝ ክብሬ በሕይወት አለው ጥልቁን ተሻግሬ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። እናት እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። በእናትነት ሕይወቴን ጎብኝታ ልብ ያረፈ ተነቅሎ በሽታው ሰንሰለቴ ከእጄ ተቆረጠ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ሔዋን ሰታኝ ከበለሱ ፍሬ ራቁቴን ብሆንም አፍሬ። ልቤን ይዘሽ ወደ እኔ መተሻል ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት እንባ መጠጊያ ናት። እናት አለኝ የምታብስ እንባ፣
አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት እናት አለኝ እናት አለኝ የምታበስ እንባ አያታለው አያታለው ስወጣ ስገባ ኪዳነ ምሕረት በሉ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ ኪዳነ ምሕረት በሉ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያና እናታችን መጠጊያ ትሆነን ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው ስለሌለኝ ምከፍለው ስጦታዬ ምስጋና ነው ያዳነኝ ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው ስለሌለኝ ምከፍለው ስጦታዬ ምስጋና ነው ጨለማዬን አስወግዶ ያበራልኝ አውቃለሁ ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ የብርሃንን ልዩ ውበት ፊት ለፊቴ ቆማየሁት ፍቅሩ ማርኮኝ በመቅደሱ ሰገድኩለት አመለኩት ላመስግነው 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 ፍቅሩ ማያልቅ ነው ላመስግነው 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 ፍቅሩ ማያልቅ ነው ያዳነኝ ያዳነኝን አውቀዋለሁ ዘምሩለት ለሞተላችሁ ጌታ ስጦታዬ ምስጋና ነው አሳደረኝ በእቅፉ መጠውለቄን አለምልሞ በመስቀል ላይ ተሰቀለ ዳንኩኝ እኔ እርሱ ታሞ በማይዝለው ክንዶቹ ላይ እኔን በክብር እያኖረ እንዲመቸኝ ዝቅ ብሎ በበረት ውስጥ ጌታ አደረ ላመስግነው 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 ፍቅሩ ማያልቅ ነው ያዳነኝ ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው ስጦታዬ ምስጋና ነው ቅኔ ባፈስ ምን ይደንቃል ደሙን በመስቀል አፍስሶ ስለ ልጁ መዳን ብሎ ነፍሱን ሳይቀር ለኔ ክሶ ፍቅር ይዞት ከጸባኦት በትህትና ወጥቶ ወርዶ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ ላመስግነው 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 ፍቅሩ ማያልቅ ነው ላመስግን ላመስግነው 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 ያዳነኝ ስለሌለኝ አክሊለ ሾህ አጠለቀ ግርማ ክብሩን ሁሉ ትቶ አሻገረኝ ወደ ክብሬ በነጩ በጌታ ታርዶ አጎንብሶ ቀና አረገኝ ፊቴን በጽድቅ እያበራ እኖራለሁ ለዘላለም ካከበረኝ ጌታ ጋራ ላመስግነው
ላመስግነው ላመስግነው ፍቅሩ ማያልቅ ነው እዛ ጋር ዘምሩ ላመስግነው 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 ፍቅሩ ማያልቅ ነው ያዳነኝ በሉ ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው ስለሌለኝ የምከፍለው ስጦታዬ ምስጋና ነው ላመስግነው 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 ፍቅሩ ማያልቅ ነው ጨለማዬን አስወግዶ ያበራልኝ አውቃለው ሙሉ ሰው ነኝ ከእንግዲህ ስመሰክር እኖራለሁ የብርሃኔን ልዩ ውበት ፊት ለፊቴ ቆሞ አየሁት ፍቅሩ ማርኮኝ በመቅደሱ ሰገድኩለት አመለኩት ላመስግነው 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 ፍቅሩ ማያልቅ ነው ላመስግነው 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 ፍቅሩ ማያልቅ ነው ላመስግን ላመስግነው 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 ፍቅሩ ማያልቅ ነው ላመስግን ላመስግነው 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 ፍቅሩ ማያልቅ ነው ላመስግነው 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 ፍቅሩ ማያልቅ ነው ያዳነኝ ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው ስለሌለኝ የምከፍለው ስጦታዬ ምስጋና ነው ላመስግነው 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 ፍቅሩ ማያልቅ ነው ላመስግን ላመስግነው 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 ፍቅሩ ማያ ላመስግን በሉ ላመስግነው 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 ፍቅሩ ይብዛላችሁ።